ሰላም ይህ ኔቸሪክስ የተሰኘ የዩቲዩብ ቻናላችን ነው። ወቅቱ ደረቅ ሳልና ጉንፋን እጅግ የሚበዛበት ነው። እረፍት የማይሰጥ ደረቅ ሳል እንደማንኛውም ኢትዮጵያዊ ደግሞ ከመድኃኒት በፊት በቤት ውስጥ በሚዘጋጁ እህሎች ራስዎትን ማከም ፈልገው ይሆናል። ስለዚህ ወደ ተፈጥሮ በመመለስ ተፈጥሯዊ ሕክምናን እንዴት ማድረግ እንደምንችል አብረን የምናይ ይሆናል። በቅድሚያ ግን ነገርን ከስሩ እንዲል ደረቅ ሳል ማለት ምን ማለት ነው? በምን ይመጣል? እንዴትስ ይፈጠራል? የሚለውን እንመልከት። ሳል ሁለት አይነት ሲሆን አክታ ያለው ሳልና ምንም አይነት ፈሳሽ ሳይኖረው ልብን በሚፍቅ መልኩ የሚያስል ደረቅ ሳል ናቸው። ደረቅ ሳል በአለርጅንስ ወይንም አለርጂ በሚሆኑብን ነገሮች ልክ እንደ አቧራ፣ የአበባ ብናኝ፣ የእንስሳት ፀጉር፣ ዱቄት፣ ቅዝቃዜ፣ ሽቶ በመሳሰሉት ይመጣል። ወይንም አየር ንብረት መቀየር፣ ከቃር ጋር በተያያዘ ወደ ላይ በሚመለስ ምግብ፣ ቫይራል ወይም ባክቴሪያል ምክንያት እንዲሁም ደግሞ ከአስም ጋር ተያይዞ የሚመጣ ሊሆን ይችላል። ይህና መሰል ምክንያቶች የአየር ቧንቧችንን ስለሚያስቆጣው ከአየር ቧንቧችን ውስጥ የገቡትን ባዕድ ነገሮች ለማውጣት እላዩ ላይ በሚገኙ ፀጉል መሰል ነገሮች ለማስወጣትና ራሱን ለማጽዳት የሚያደርገው ተፈጥሯዊ ምላሽ የደረቅ ሳላችን መንስኤ ሊሆን ይችላል። ታዲያ በቤታችን ውስጥ ይህንን እንዴት ማከም እንችላለን? አንደኛ ማር አንቲባክቴሪያል ወይንም ጸረ ባክቴሪያ ውንድ ሂሊንግ ፕሮፐርቲ ወይንም ቁስሉን የማድረግ መቆጣትን እና ማበጥን የመቀነስ ባህሪ አለው። ስለዚህ የተቆጣ አየር ቧንቧችንን ለማከም እንዲሁም በባክቴሪያ አማካኝነት የመጣ ሳልን ለመከላከል ማር አንደኛ አማራጭ ነው። እንዴት አድርገን መጠቀም አለብን? አንደኛ አንድ የሾርባ ማንኪያ ማር ለብ ባለ ውሃ ውስጥ ወይንም ሻይ ውስጥ በማድረግ በቀን ከ2 እስከ 3 ጊዜ መጠጣት። ነገር ግን ልብ ማለት ያለብን ነገር ማርን ከ1 ዓመት በታች ለሆኑ ህፃናት በፍጹም መስጠት አይመከርም። ምክንያቱም ማር ሳይበስል በጥሬው ከምንመገባቸው ምግቦች መካከል ሲሆን ምንም አይነት አንቲባክቴሪያል ፕሮፐርቲ ቢኖረው ባክቴሪያዎቹ የሚያመርቱትን ተረፈ ምርት ወይንም ቶክሲን ማስወገድ ስለማንችል ይህ ደግሞ ለህፃናት ገዳይ የሆነ ኬሚካልን በውስጡ ይዛል። ስለዚህ ከ1 ዓመት በታች ለሆኑ ህፃናት ማርን መስጠት በፍጹም አይመከርም። ሁለተኛ በሞቀ ውሃና ጨው ጋርግል ማድረግ ወይንም ደግሞ ከጉሮሯችን ቀና በማለት መጉመጥመጥ። ጨው አልበጣ ያለ ጽዳጅን ወይንም ደግሞ አክታን በቀላሉ ለማስወጣት ይጠቅማል። እንዲሁም እያሳከከ የሚያስቸግር ጉሮሮን ያክማል። ስለዚህ 1/4 የሻይ ማንኪያ ጨው በአንድ ብርጭቆ ውሃ ውስጥ በመጨመር ከጭንቅላታችን ቀና በማለት በቀን 2 ጊዜ መጉመጥ። ሶስተኛ የአካባቢያችንን ሂዩሚዲቲ ወይንም አየሩ እርጥበት የማዘል መጠኑን መጨመር። ይህ ደግሞ በደረቅ አየር ምክንያት የሚመጣ ሳልን ለመከላከል ይጠቅመናል። ይህንን ለማድረግ በቤቶ ውስጥ ውሃ ረዘም ላለ ሰዓት ማፍላት፣ ካልሆነም ሞቅ ያለ ሻወር መውሰድ አልወጣ ያለ የጉሮሮ ጽዳጅን በቀላሉ ለማስወጣትና የደረቀ ጉሮሮን ለማለስለስ ይጠቅማል። አራተኛ ዝንጅብል የአየር ቧንቧን የማለስለስና ዘና የማድረግ አቅም ሲኖረው በተጨማሪም ጸረ ባክቴሪያና የአየር ቧንቧ መቆጣትን መቀነስ የሚችል ንጥረ ነገርን በውስጡ የያዘ ነው። ዝንጅብል ከአስም ጋር ተያይዞ የሚወጡ ምልክቶችን የማጥፋትም አቅም አለው። ስለዚህ በብዛት እንደተለመደው በቀን ከ1 እስከ 2 ጊዜ የዝንጅብል ሻይ መጠጣት ጠቃሚ ነው። የተሻለ ለውጥን ለማየት ደግሞ 1 የሻይ ሲኒ የዝንጅብል ሻይ ከ1 ማንኪያ ማር ጋር መጠቀም ተጨማሪ ጠቀሜታ ይኖረዋል። አምስተኛ ሮዝሜሪ በተፈጥሮ የማፈን ስሜትን መቀነስ ይችላል። በሽታ የመከላከል አቅምን የሚጨምር እንዲሁም የአየር ቧንቧ ጽዳጅን ማስወገድ የሚችል የተፈጥሮ ቅጠል ነው። በመሆኑም ሮዝሜሪን አፍልቶ ውሃውን መታጠን ለደረቅ ሳላችን ፍቱን መፍትሄ ሊሆን ይችላል። ስድስተኛ ናና ጉሮሮና አፍንጫ ላይ ያለ የማፈንን ስሜት ይቀንሳል። ሳይነስን እንዲሁም አስምን ተያይዞ የሚመጣ ማፈንን በናና ሻይ መከላከል ይቻላል። ሰባተኛ የባህር ዛፍ የአየር ቧንቧ መቆጣትን ይቀንሳል፣ አተነፋፈስን ያፋጥናል፣ አልወጣ ያለ የአክታን ወይንም የጉሮሮ ጽዳጅን ያስወጣል። ስለዚህ የባህር ዛፍ ዘይትን ወይንም ቅጠልን አፍልቶ መታጠን ወይም ደግሞ ከ10 እስከ 15 ደቂቃ አፍልቶ በማር በቀን 2 ጊዜ መጠጣት ለደረቅ ሳላችን ፍቱን መፍትሄ ነው።
እነኚህን በመጠቀም በቤት ውስጥ ደረቅ ሳላችንን ማከም የምንችል ሲሆን ተመሳሳይ የሆኑ የጤና እንዲሁም የመድኃኒቶችን መረጃ ከፋርማሲስቶች አንደበት ማግኘት የሚፈልጉ ከሆነ ሰብስክራይብ በማድረግ ተከታታይ መረጃዎችን ይጠብቁ።